انت قلت لا من دون دازي لابسه شماتو اي انا يساليني يسلم كتاو اي من دون وشي لا من دون دازي لابسه شماتو منا قبا اكون متي نورش اكون منا قبا دازي بالان ربك بري لبسه ترس منا قيت عندي تقول قبا انشي لم يالش من ونش نو منا كومنت لي لنقبا انشي لم يالش ولا شي صافشو اي يا تو قايد لبون برشيكرا وكيري صافو لبون بلا يا تشارل فونكا قبطو اللي تالي قايد وشي لنقبا انشي لبرس بيالش يونت يدى برانش رفونكا برو ورفونكا يا لبسش ندزي عرقش لبسش من برو لبسي اندفع لك من بس مكتينو هاي ملكة تمي لمن دنو ميامنني ني خوناتو نو يتناغرخو شالوت اندي لمن دنو اندي متناغري قوي على الناغر بهودي يجي من تناغري نو قوي لمن دنو ما طاطاتش من تاغنيالش اولان قوي من بيني ياطالوت نغرهنيا من بيني ياطالوت سون ما طالات ميفلكو كو شيطان نو من بيني ياطالوت بقى يتناغرش نو من بيني اورتشي من نو بقى وشتش اندي برهانو اندي نو برهانو اندي نو بتلينين بقى اندي نو متارغي بقى اندي تطا بازچنيالش اني انتن اهو نين اني غاستوني بقى طرو سو بقى بريي منامت يالش غروب بيته متنه كو بانچ نو علاش من بان نغير ني منا غبا يالچ نو على بابسون منا غبا ثاني على بابسون تستاكلالچ گن انت تستاكل مالچ يو اندزي لبس اي متاكل سو نغرو كونه تاطالالچ ما ما تاغني استي بناذ سوين بقا اي تاغني ايش تصادبي چگر يلهم نغر سري چگر يلهم مره منم چگر يله تصادبي بقا تچوالو بقا تچوالو ከገኝ መናዘ ለቀቀኝ ስታታና እንደ መናዘ ብሬ ንገገኝ በቃ ለኔ አራት አልክሽ እንዴ ያባባይ ሰጠሽ አረን እንዴ አንተ ተናገርካት ነገር ቀላል ነው እንዴ ከሰው ከሰው ታጋጭ ያለሽ ምን አነገር ብለ እና ያጋጭች እኮ ነው ታዲያ ነውት እንዴ ተናገር በምን እርግጠኛ ነህ አንተ ማለት አጋጭ አታገይ ሰው ወሬ ሰምተው ነው سلام تنا يستلن يتودد أشوف نا يتكبر أشوف ود يأتي أبراهام ميديا بيت سبوق شندا من الله أشوف إخبار المسكن هني يجيك بات عم دناني إنغريز عاري رقم هو بكبي يالله بتشي كن بتشي نار اللهم سؤال عم بتشي لما تأي شال كنت مكنيات من دناو ما جبي على مسرات فلجينو ما جبيو من دناو تجيك على فيديو لنسرانا ونزاري تجيل لما نادر فلجيالله بمن مكنياتنا كربوني يا مشنو ነገር እየሰራሽ ነው ነገር ወዲያና ወዲህ ያደረክሽ ነው ለምን እንደው በየ ነው ማናደዳት ዛሬ ያው አንዳንዴ ፕራንክ ሰንሰራ የሆነ ነገር ነካ ያረግን ነው ያናድ ነገር ዛሬ ያው ታረቅ ሳለች በያስባል በደንብ ነው እንትን ምላትና ያው አሪፍ ጊዜ እናሳልፋለን ግን ያው ፕራንክ መሆኑን ቀድሜ ያለ ስራ ብዬ ነው ስለዚህ ትጅጋ ዛሬ አሪፍ ቆይታ ይኖረናል ከዚህ በፊት አናዳኛለች በጣም ማለት ነው ተጋግማ አናዳኛለች ከዴቭ ጋርም ሰርተውልኛል በባለፈው ቪዲዮ በተለይ ዴቭ ሰርተውልኛል ዴቭን አንድ ቀን ሰራለታለሁ ዛሬ የትጅ ተራ ነው ማለት ነው ስለዚህ ቤተሰቦቼ በጣም የማከብራችሁ የምወዳችሁ አሁንም እንደተለመደው ቪዲዮን ላይክ ሼር ሰብስክራይብ በማድረግ እንድታበረታቱኝ በትህትና ጠይቃችኋለሁ መልካም ጊዜ አዲሱ አመት 2016 የሰላም የጤና የብልጽግና እንዲሆንላችሁ ከልብ እመኛለሁ መልካም ጊዜ ከኔ ጋር አንቺ ግን ለምን እንደው እንደዚህ ለብሰሽ መጪው እኔ ነኝ ዩሳሪ እኔ እሱን ከተው ነው እኔ ምንድነው እሺ ለምን እንደው እንደዚህ አርግሽ ለብሰሽ መጪው ምን አገባ እኮ ነው የምትይኖረሽ እኮ ምን አገባ እንደዛ ይባላል እንዴ ربك بري لبس انت رسنا غيت عندي تقول كومنت لاي قراش لنقبا انشي لم يالش من ونش نو من كومنت لاي لنقبا انشي لم قراش ولا شي صافشو يا تو قايد لبون برشي غير اوكي دي صافو لبون بلا يا تشارل فونكا غبطو لا تالك قراش لنقبا انشي برس بيالش يا ونات يدبرالش فونكا برو ورا فونكا يا هون من اغبا صور يا ونات يدبرال تا يا ونات تجي منش نو አረ እኔ አውቄ ጽፌያለሁ አይገርምህ ጽፌ አረ ተይ ተይ የሆነት ሸኖ ማቼ ማን ንጋባን ቢጽፈለካ አጅሬ አንብቦት
የማን የተለቀቀው ቪዲዮ ላይ የራሴ ላይ የውነት ድራሼ አታስቢው ልንጋባንችልን ብላ ኮሜንት ሪፕላይ አድርጓለሁ አለች እንትን እሱ ምን ያንሷል እንጂ ማ አረ ምን አቀለው ነው የውነሽ ደሙ እንዴ እየለበሽ ነው ኮንቲን ሳገባሽ ብራዘር ብራዘር ዩ ኖ ዩ አንደርስታንድ ወንድም ወንድምነት ወደ ፍቅር አይቀየርም የደገምሽው እኮ ነው ና ና ኔቨር ኤቨር የደገምሽው እኮ ነው ደግሞ ዛሬ በብዙ ነገሮች መነጋገር አለብን አንደኛ ደብሰሽ እንደዚህ አርግሽ ደብሰሽ መምጣት የለብሽም ብሮ ልብስ እንደፈለኩ እንደፈስቴ ነው አይመለከተም ይሄ አንዴ ተቆጥረ ለብሰሽ ትመጫለሽ ይተከደደ ልብስ ትመጫለሽ አሁን አግራቻለሁ በኮሜንት በሁሉ ነገር የጥቁር ልብስ ወዳለሁ በነገራችን ላይ እንዴ ያንቺን ፍላጎት ብቻ እኮ አይደለም እንት ማለት ያለብሽ የኔን ፍላጎትም እንት ማለት አለብሽ ማማማማላለ ለዘላው ቆይ ማማላለ አብረን እየሰራን ነው አይሁን ምን አቀበኝ እንዴ ነኝ ስራዬን ሰራለሁ ምን ያስቀየምኩ ነገር አለ አይደለም ልብስ ማስተካከል አለ ለጋለ ቢያረግ አረ በጣም በብዙ ነገሮች መነጋገር አለ እንዴ ምን ሆነሽ ነው አንደኛ በግሩባችን ውስጥ ምታረጋቸው ነገሮች ራሱ ደስ አላሉ ምን ምን ያረኩ የውነት ምሰራቸው ስራዎች ደስ አላሉ ምን ምን ሰራው በቃ ነገር ወዲያና ወዲ ሰው ዋሽቶ ያስታርቃል ምን ይላል እንጂ ነገሮችን ወዲ በቃ ምታረጋቸው ነገሮች ሁሉ ነው ደስ አላሉ የውነት አውነቴን ነው የውነት ነው ትጂ አይ አሞንድ ልጅ አይበናችሁ እዚህ ከስራ ባልደረቦች ጋር ያጣላሽን እኮ ነው ምን በምን ምክንያት በቃ ያጣላሽን ነው ለምን ምን ብዬ ነጠለ በቃ ነገር ወዳናው ልያርክሽ ነው እሺ የውሸትሽንም የውነትሽንም ምንድነው እሽና አንተ አሞንድ ብሬ ምን ነው ለምን እንደሆነ የሚያመኝ እኔ እኮ እውነቱን ነው እየተናገርኩሽ ያለሁት እንዴ ለምንድነው እንደዚህ የምትናገረኝ ቆይ አለናገር በወዲህ እጅን እንደበል ቆይ ለምን እንደዛ ለምን ምን አርግ ግጥም መናገር እኔ ነውር ነው ምን አርግ ነው እሺ ንገረኛ እንደዚህ አርግሻል እኮ ይባላል በቃ እንትን ብለሽ ሰዎች ጋር ያ እንትን ያርሽ ነው ያጣላሽ ነው ምን ብየን ማጣላ ብሬ ለምን እንድትላለ እንዴ ለምን አንቺ ዋሽሽ ለሰው ትናገር ያለሽ ብርሃኑ እንደዚህ ያረገ ብርሃኑ እንደዚህ ነው ብርሃኑ እንዲህ ነው ምናምን በቃ የኔ በቃ እንትን ደሜ እንዲህ ጣፍጥሻል እንዴ ዝም ብለሽ በቃ እንደዚህ እያነሳሽ ትይኛለሽ ብርሃኑ ማረም ያናደልከኝ ነው ያን ችግር ሲነገርሽ ምን እንደምን ተናደደ አይደለም ለምንድነው ይቅርታ ነው ማለት ያለብሽ ለምን አይደለም ምን ያማላቀው ጉዳይ ለምንድነው ይቅርታ ማለት እኔ እንደዚህ አላደረክሽም ምን አድርጌ ነገር አንቺ ጉርጉር ያጣለሽ አረ ያለሽ እንዴ በቃ ነገር እዚህና እዚህ ጋር እየሰራሽ ያጣለሽን አረ እንዴ ያለሽ እንዴ እንደዚህ ስራ ይሰራው ሰኔ ምን አድርጌ ነው መቼ አንድ ቀን ብቻ እኮ አይደለም ስንት ቀን አለፈሽ እኮ ነው ለምንድነው መቀለደው ነው ይገገን እንትን እየተናገርኩ አይደለም መታሾፍ ያንቺ ነሽ እንዴ እያሾፍሽ እኮ ነው እኔ በስርዓት እያናገርኩ እያሾፍሽ ነው አንደኛ እንደዚህ አይነት ለካሜራ የሚመች ነገር ምናምን ነው መልበስ ያለብሽ እንደዚህ ያለብስ እንት ያለሽ እንደዚህ ብርሃኑ እንዲህ ያለ ዴቭ እንዲህ ያለ ገሌ እንዲህ ያለች እንደዚህ ደስ አይልም እኮ በግሩፕ ውስጥ እንደዚህ ማድረግ ደስ አይልም እንዴ ለምን እንደዛ ታደርጋለሽ እኔ እንደዛ አርጋለሁ ብሬ አዎ አርግሻል እንዴ ምን ሆነሽ ነው እንዴ ምን ሆነሽ ነው ለምን ሳላለው ያላረገው ነገር ለምን ሳይል ከዴቭ ጋር እንደዛ አርግሽ እንት አርግሽን አለኛል እንዴ ምን ብዬ ነው ለዲም ነግረሽዋል እኔ አላረኩትን ለዲም ነግረሽዋል ምን ብዬ ነው ለገኒ ነግረሻታል ምን ብዬ እንዴ እንደዛ አርግሽ አጣልሽና አንቺ እንዴ ያ የተናገርሽ ማንቺ ታቂል እንዴ ሞፊ ተናገሪ ስታሽ መናገር አለብሽ አምንድን ነው ተሳስኩት እኔ ምን ተናገሬ ነው ቆይ ለምንድን ነው ማጣጣተሽ ምን ታገኛለሽ አሁን አንቺ ምን ብዬ ነው ያጣለሁት ነገረኛ ምን ብዬ ነው ሰውን ማጣላት የሚፈልገው እኮ ሰይጣን ነው ምን ብዬ ነው ያጣለሁት በቃ እየተናገርሽ ነው ምን ብዬ አውርቼ ምን ነው በቃ ውሸትሽ እንደዚህ ብርሃኑ እንዲህ ነው በተለይ እኔን በቃ እንዲህ ነው ታረጊ በቃ እንደ ጥታ ባዝችኛለሽ እኔ አንተን አዎ እኔ ጋር ስትወኚ በቃ ጥሩ ሰው በቃ ብርይ ምናምን ትያለሽ እኔ ወጭ ስትወኚ ደግሞ በቃ ብርሃን እኮ እንደዚህ ነው እንዲህ ነው ምናምን ምን ሆነሽ ነው እንዴ የቀጣፊ እንባ ልቅልቅ ያላላሉ ታለቅሻለሽ በእናትሽ እንዴ ያዙምባ ነው የቀጣፊ እንባ ነው ባክ አይ ቲጂ ግን እንደዚህ ያን ነገር ግን ታረጋለች ብዬ ነው ያላስብም አንቺ ስንት ነው አጣጥለሽ እናሩ እንዴ ጉርቦ የተፈተነው እኮ ባንቺ ነው አረ ብሬ ያልሆነ ነገርማ አንተን አትበል በግሩፕ ያ እናርጋለች ምንድነው አንተ ድምጽ ስትል ነበር አይደል እንዴ ማስተካከል ያለባት ስትል ነበር አይደል እኔ ማስተካከል ያለባት አለባበሷን ነው እንጂ እኔ ታወራለች ታጋጫለች የሚባል ነገር ነው ምን አገባይ ያለች ነው አለባበሷን ነው ምን አገባት እንዴ አለባበሱን ታስተካክላለች ግን አንተም አስተካክል ማለት ይሄው እንደዚህ ለብሳ እየመጣች ሰው ነግሮ ከሆነ ታጣላለች ማለት ነው ደግሞ ታገኝ እስቲ መናዝ ሰውኝ በቃ አይ ይቀቀኝ አራ ታልክሽ በእናትሽ እንዴ ችግርሽን እኮ ነው ነገርኩሽ ለምን ታረክሻለሽ እንዴ እንዴም በቃ እንደው ማን ያልፈልግም ምን ሁሉ ማትፈልጊው በቃ አልፈልግም ካሁን በኋላ እንደው መስራትም ምን ለምን ደማት ፈልጊው በቃ አልፈልግም
انت تناغركات نغر قلالو دي كسوسو كزوتا غاچي ياليش منان نغر بلا انا يا غاچي كونو تادري اونت ني تناغر بمن رغتانيا انت ما تا غاچا تا غي يسوري سمتنا يسوري لم تسماله دي يا بقى انت مو نتي دي دي ني ماشي غاچوت اندزي نغر بقى غاچوش نكو بقى ماشي اندزي عرفكوتش نغري ماشي اندزي نغر عرفكوت انا لم اندزي متناغروت كن بقى انا كنت تاسكاكي بيجي نو بقى አልፈልግም ልቀቀኝ ጆር በልልኝ በቃ አልፈልግም እና ምን ይሆንሽ ነው አባይ ሰጣሽን ኮነ ወርወርሽ እ ቀልም እኮ ቦታ አለው ግን ይደብራል እግዚአብሔር እና እኔ ኮነት ነው የተናገርኩት በቃ እንኳን ምን ነገር አለ ነበርብኝ በቃ ከሆነት በወድ የሚያዝ ነበርብኝ እ እና ሰኔ ከመሳቅና ከመጫወት ውጪ ምንም ጉዳይ የለም አና አጣጥሽ አጣቂ ነገር ሰርተሽ አጣቂ እ ሰርተሽ አጣቂ እኔ አላቅም እንግዲህ ዘይ ነገርም አላቅም ያው ዴቭም ያቃል ዴቭም አለ እንዴ አዴቭ ጋር ተነጋግረ ዴቭ እንትን አርጋ አይደል ነገር አይ አንተ ለሌላ ጊዜ ያልሰማውን እንደዚህ ወሬ ምናን ነገር ሲነግሩ አትመን እርግጠኛ ካገኘው ነገር ተጨባጭ መረጃ ይዘን ትንበላት እንዴ እስከምታለክስ ድረስ አንተ አላውርተን ይልም አሁን እሷ አጠገብስ አላውራንም ብሬ አላውራንም ለምን እንትላል እኔ ስለል አዎ አረ ጥሪሪም ጥሪሪም ማጥበል ዝም በል ወሬ አለብህ እንደዚህም ቢሆን በቃ አባውን ተቀበይኝ ምንድነው ወክተ እንደገና ታሽላት ትፈልጋለ አባውን ተቀበይኝ ልቤን እኮ ነው የሰበረው ማርያምን ሳማታውን አልፈልግም ይቅርታ በላት ሳምሽ አልፈልግም ምን ይችላል ሳምሽ አልፈልግም ለምን አልፈልግም ወንድስመኝም እንዳል ይቅርታ በላት ቅርታል በልሽ አልፈልግም በቃ ይቅርታል ጠይቅሽ አጠይቂ ለምን አልፈልግም በቃ ፕራንክ በእናት እንደዚህ አይነት ፕራንክ የለም ፕራንክ ነው እሺ ፕራንክ ይሄን ፕራንክ ይላል እንዴ ልቡን አድርሶ ደና አድርገ በ15 ቁጥር ሚስማር ልቧ ላይ ከቀረቀርከላት በኋላ ፕራንክ ታያይስ እንዴ አታያይስ እንዴ ፕራንክ እንደሆነ አንተ መግቢያ ቀርጸህልን እንዴ አንተ አይ እኔ አላቅም ስማም ይሄ ይባል ሰው ግን የውነት በቃ ይቅርታ እሺ እሺ እኔ አላቅም በቃ እንትን አላደርሽ በቃ ምን አናደደሽ ባልፈስበት ሙርጥ አያፈር አንተ አውርደህ እኮ ነው እርግጥ ያረካት እሄ ሱሪ ስለምን ለበሽሽ ሱሪ ጠቅላላ በቃ ከተቀዳደለ ለምን በቃ እንደዚህ እሄን አውቀሽ ነው አንቺ ቀደርሽው ምን አይደለም ስገዛም ነው ለተቀደደው ቀንሰውላታ ሊሳብ ተቀንሷል ተቀደደ ለማንኛውም ያስደብራችሁ ነት ለኔ ትጂ ምን አረኩ እኔ ምን አረኩ ለማንኛውም ቤተሰቦቻችን እኔ ምን አረኩ እንዴ በጣም ነው ያስደብርከኝ ቆይ አንቺ ነገር ሰርተሽ ድምብሽ ያይዞሽ ነገር ሰርተሻል እንዴ ያረኔ ያስደብራችሁን በቃ እንዴ ነው አላ ወይ ነገር ሰርተሻል ወይ ምን ቦታ ነው ነገር ካልሰራሽ ታዲያ ምን አናደደሽ ምን አስደብረሽ ከመሳቅና እኔ መሳቅ ነው ስራ እንደም ስስቅ ነው አይደለም መሳቅ ነው አመለ ለሽበት በለለሽበት ምን አናደደሽ በቃ ከለለሽበት እና እኔ እውነት በቃ እኔ እናደዳለሁ በጣም ነው እናደድ ውሸት ከሆነ አንድ ነገር ደም ያናደድ እውነት አሲኖረው ነው አይደል ብሬ እግዚአብሔር እመልስልሃለሁ እኔ ያናደኝ ያለ ውሸት የሆነ ነገር አደረክሽልኝ ዝም ብለህ እንትናት አስለቀሰሽኝ እንዴ አትላንት ወዲያ ችግር የለም ይሄ ቀላል ነው ሰርተሽልኝ እንዴ ቀላል ነገር ነው የሰራው ግን ታያለ ይሄን መልሷል ጠብቅ እና አባውን አትቀበኝ አልቀበልህ ያኔ እኔ ስሰራክ ይቅርታ ብለህ ተቀበለኛል እናንተ ይሄን አመልስልሃለሁ አንተ ማለት ነው
وي وي بكا تسرتو ان شاء الله ماني تسرتو ان شاء الله شكرا انت انديت اند سراشلي منغنا شكرا لهم عارف ايديا يسطشالو اي انت اسوا غير دمو قيت كنغطمك تنك يو تنك اندي تنك لاطو لا ميسوطا معناته اني طم ياسدر الله اغزابيرنا تاله ايو شكرا لهم ስለዚህ የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች በመግቢያዬ እንደገለጽኩላችሁ ትጅን ከማናደድ አልፎ አስለቀሻታለሁ ማለት ነው። እንግዲህ ከዚህ በፊት ምን ብለሽ ነበር አንቺ የሰራሽልኝ? አሰውሽዋለሽ? አብረን እንስራ ብዬሽ ነው? አላስተውሰም ብዙ ነው አብራክ ያረኩክ። አረ ዘበዘ እናደርሽኝ ነው። ፍራንክ ሊያረጋኝ ብሎ ፊኒ ፊኒ ስለኔ የሰራውለት ማለት ነው። ያ እሱ እንደብ ነው ሰው እሱ እንደብ ነው። አንቺ እንደውሎ ፕራንክ አርጋታለኝ እኔን አንቺ ደግሞ አዙሮሽ ፕራንክ እንድታረጊው ሰራልኝ በቃ እንደዚህ አሁን ጫውታው በጣም አንኝ ጫውታው ተጠብቀ አንቺ ነው እንጂ አሁን እኔ አልሰራም ቀስ ብዬ ነው መሰራ አሁን አልሰራም ጋይስ ጊዜ ስጡኝ ምን አይነት ስራ እንደምሰራው ጠብቁኝ ዩ ኒማች ኒማች ትግሬላ እና ስለዚህ ከማናደድ አልፎ አስለቅሻታለሁ አልቀሳለች ደም ነው ያለቀሰችው እንግዲህ አስለቀሰኝ እኮ እግዚአብሔር ስማ ማንተ አረጋግጥ ማርያም እና ምን ተሰማሽ ተናገሪ አይደለም አንድ ሰው ያላረገውን ነገር ሲባል እኔ አንደኛ በቃ ሁሉ ነገር ነው እንት ያለብ ደነገጥኩኝ እግዚአብሔርን ያኔ ያላረከው ነገር አረከ ስትባል ያናደሃል በጣም እንዴ እኔ መናገር ሁሉ ነው ያስጠላኝ በቃ አይታችሁኝ ከሆነ ማለት ነው እና ለማንኛውም አግኝተኸኛል ችግር የለውም እንገናኛለን እሺ በቃ እንግዲህ አባባ ደግሞ ቆይ ቆይ እንጃ ፎቶ ልንሰብስብ እንቁ ሚዲያ ላይክ ሼር ሰብስክራይብ ያርኩ ማስተካከያ ይሰራ ከፈል ለማስተካከያ ከፈል ላይክ ሼር ሰብስክራይብ እንቁ ሚዲያ ዛፍ ሚዲያ ገን ዩቲዩብ ብሬ ኢንተርቴንመንት ብሬ ሚዲያ አለን አትርሱን በፍቅራችሁ አስቡን እነዚህን ተፈቃቃሪዎችን ማስቧቸው አበርቱን የሆነት አሳድጉን አሳድጉን አበርቱን እንወዳችኋለን ባይ ባይ ብለናል ክሬዲት ለካሜራማኑ ክሬዲት ዛፊ ቲዩብን የገባችሁ ሰብስክራይብ ያደረጋችሁ ቤተሰቡን ወዳችኋለሁ ልብን እንትናረኩ እንዴብ ይልናገር ጣፋብኝ ሁሉ ነገር ምን ተሰማሽም ተናገር ተብረሽ አልተናገርሽ ምን ተሰማሽ በቃ ከባድ ነገር ነው ተሰማኝ እንዴ ከባድ የ እንትን ልብ ለልብ መወጋት ሰብራል ጋይስ ልብን የሚጠገንበትን የሆነ ነገር ይታሰኝ እውነት ጋይስ አው ስለዚህ ሰላማችሁ ይብዛል ልቧን ጠባውቁ ወዳቸዋለን ያው እንግዲህ ተሰርቶላታል የጅሽን ያገኘሽው ጥሩ የጅሽን ያገኘሽው ሰውም ግዜም የጁን ያገኛል ፒስ እንገናኛለን እሺ አዎ